ሰላም ሰላም ወደ ሎስኮ ሶሳይቲ ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? ቻናላችን ለምንለቃችሁ ቱቶሪያሎች የተማራችሁበት እንደሆነ ፖስት መስመራችን እንዲሁም በኮሜንት አባችን ላይ አድርሳችሁ ከልብ እናመሰግናለን። በቀጣይ ወደ እናንተ ሊደርሱ የምትፈልጓቸው የትምህርት አይነቶች ብትጠቁሙ ኮሜንት ተቀብለን ወደ እናንተ ለማድረስ ወደኋላ አንልም። እንዲሁም እነዚህ የትምህርት አይነቶች ተለያዩ ዩኒቨርሲቲ በመማር ላይ የሚገኙ ህግ ተማሪዎች በይበልጥ ደግሞ የመውጫ ፈተና ወይም ኤግዚት ኤግዛም ለሚወስዱ ተማሪዎች እገዛ እንደሚያደርጉ እናምናለን። በመሆኑ እናንተ ወደ ቻናላችን ቤተሰቦች ሼር፣ ሰብስክራይብ እንዲሁም ላይክ በማድረግ እንዲሁም ያላገኙ ተማሪዎች እንዲማሩበት ተጠቅማቸው ደስታችን ይላቃል። እናመሰግናለን። ሜሪጅ ውል ነው አይደል? ሜሪጅ ውል ነው እኮ። ግን ባለፈው ካየነው ከሎ ኦፍ ኮንትራክት የሚለየው ምንድነው? ይሄኛው ያኛው ተዚላችሁ ከሆነ 1675 ላይ መጨረሻዋ a contract is an agreement whereby two or more parties as between themselves agree to create, vary or extinguish contract of a pecuniary nature ምትላለች እዛ ላይ። pecuniary ይላል አይደል? እዚህ ጋር ግን pecuniary ምን ይላል? contract of status ነው። ግልጽ ነው? እዚህ ጋር አንደኛው ኮንትራክቱ ምን ነው? ሜሪጅ ውል ነው እርግጥ ነው፣ ግን ውሉ ኮንትራክት ኦፍ ስታተስ ነው። ኮንትራክት ኦፍ ስታተስ ነው። ያ ማለት ግን በውስጡ የጀነራል ኦፍ ኮንትራክት ነው የሚጠቀሙ ፕሮቪዥኖች አይኖሩም ማለት አይደለም። አለ ፔኪናሪ ኢፌክት ኦፍ ሜሪጅ ለምሳሌ አንዱ ነው። ሆኖም ግን ኮንትራክት ኦፍ ስታተስ ነው። እንደገና ጀነራል ኦፍ ኮንትራክት ላይ ስናወራ ቮይድ እና ቮይደብል ኮንትራክት አለ። በተለይ ዲፌክቱ ኦብጀክት እና ፎርም ላይ ከሆነ ኢት ሜይ ቢ ቮይድ ሜይ ቢ አይደለም ኢትስ ቮይድ። በእርግጥ ሜይ ቢ የተጠቀምኩት ለምደው ሰበር እንዳልኳችሁ ፎርም ላይ ችግር ስለፈጠረ ወይም ደግሞ ሌላ ነገር ስላመጣ ነው። ኤኒዌይ ኢፌክቱ ኦብጀክት እና ፎርም ላይ ከሆነ ምንድነው የሚሆነው? ኮንትራክቱ ቮይድ ነው። ዲፌክቱ ኮንሰንት እና ማን ነው ካፓሲቲ ላይ ከሆነ ግን ቮይደብል ነው፣ የታመመ ነው ማለት ነው። አሁን የኔ ጥያቄ ፋሚሊ ሎው ላይ ወይም ደግሞ ሜሪጅ ላይ ቮይድ ኮንትራክት አለ የለም? አለ አይደለ? ኦኬ የለም። ወሳቹ አለ አይደል? የለም። ይህን በደንብ ያዙልኝ። ኮንትራክት ኦፍ ሜሪጅ የለም፣ ቮይድ የለም። ቮይደብል ነው ኦልዌይስ። አስምሩበት በደንብ ኦልዌይስ ቮይደብል ነው። ልብ በሉ። ለምን መሰላችሁ ቮይድ የሌለው? እንግዲህ የቮይድ እና የቮይደብል ኮንትራክት ውጤቱ 1815 ላይ አለ። 1815 ላይ አለ። ምንድነው የሚለው? ፓርቲዎቹ ወደ ነበሩበት ይመለሳሉ ይላል አይደል? 1815 ሞስ 2 ላይ ስታዩት። ያ ማለት ለምሳሌ በ ፋሚሊ ሎው አበበ እህቱን አገባና ልጅ ወለደ። አሁን ሜሪጁ ቮይድ ነው ቮይደብል ነው? ቮይደብል ነው መሆን ያለበት። ግን እንደምትልኩ ቮይድ መሆን ነበረበት። ለምን መሰላችሁ ግን ችግሩ? ቮይድ ከሆነ የተወለደው ልጅ እነሱ ወደ ነበሩበት ስለሚመለሱ የተወለደው ልጅ አባትም እናትም የለው ማለት ነው። ቮይድ ከሆነ ገብታችኋል አይደል? ያ ማለት 1815 ቆም እንደነ የሚለው ፓርቲዎቹ ወደ ነበሩበት ይመለሳሉ። ያ ማለት ኮንትራክቱ እንዳልነበረ ይቆጠራል። ነን ኤግዚስታንት ነው አይደል? ነን ኤግዚስታንት ከሆነ አበበ እህቱን አላገባም፣ እህቱ ወንድሙን አላገባችም። በመሆኑም የተወለደው ልጅ የትም አልተወለደም። ገብታችኋል አይደል? ስለዚህ ቴክር ዲስ ፋሚሊ ሎው ላይ ቮይድ ኮንትራክት የለም፣ ቮይደብል ብቻ። ቮይድ ኮንትራክት ለጀነራል ኦፍ ኮንትራክት እና ለሌሎች ስፔሻል ኮንትራክት ሊሰራ ይችላል፣ ይሰራልም ደግሞ። ለፋሚሊ ሎው ግን ቮይደብል ኮንትራክት ነው። አንድ ይሄን ትልቅ ነጥብ ትይዙልኛላችሁ። ከዛ ውጭ ፋሚሊ እንግዲህ ፎርማል ሪኳየርመንት እና ሜሪጅ ውስጥ መሰረቱ ማን ነው? ኮንትራክቱ ስንመሰረት ፎርማል ሪኳየርመንት እና ደግሞ ሳብስታንቲቭ ሪኳየርመንት የሚባል አለ አይደል? ፎርማል ሪኳየርመንት ማለት ጀስት ፎርም ነው። ሳብስታንቲቭ ሪኳየርመንት ግን የህጉ ነው። ይሄ ማለት ምንድነው? ፎርማል ሪኳየርመንት እያንዳንዱ የተለያየ ሜሪጅ የተለያየ ፎርማል ሪኳየርመንት ሊከተል ይችላል ማለት ነው። በሌላ አባባል ስንት አይነት ሜሪጅ አለ በእኛ ሀገር? ሶስት አለ። ሶስቱም የተለያየ ፎርማል ሪኳየርመንት ሊከተል ይችላል፣ ችግር የለው። ለምሳሌ ሐመራ አካባቢ ካስተመሪ ሜሪጅ የተለያየ ሪኳየርመንት ይኖረዋል። በኦርቶዶክስ በተክሊል የሚጋቡ ሰዎች የተለያየ ሪኳየርመንት ይኖራል። በእስልምናው እምነታችን እንደዚሁ። ግልጽ ነው አይደለ? በሲቪል ሜሪጅ ደግሞ ክብር መዝገብ ሹም ሂዶ ምናምን ተመዝግቦ የሚባል ነገር አለ። ይሄ ፎርማል ሪኳየርመንት ነው። እንዲሁም ሬጅስትሬሽን ሪኳየርመንቱ ምንድነው? ፎርማል ነው ሳብስታንቲቭ ነው? ፎርማል ነው። ሬጅስትሬሽን ራሱ አንድ ፎርማል ሪኳየርመንት ነው። ለምን ቢባል ሬጅስትሬሽን የሲቪል ሜሪጅ ዋና ባህሪ ነው።
ሆኖም ግን ሌሎች ካስተመሪ ሜሪጅ እና ሪሊጂየስ ሜሪጅ ቢመዘገቡ አይከፋም። ሌላ ዓላማ ስላለው ስታቲስቲካል ዴታ ወዘተ ወዘተ ስላለው ይመዝገቡ። ሌላም የኤቪደንስ ፐርፐዝም ስላለው ይመዝገቡ። መመዝገቡ ህጉም ይላል አርቲክል 28 ላይ ስታዩት ሌሎች እንዲመዘገቡ ያበረታታል። ያስገድዳል አይደለም፣ ያበረታታል። አሁን ገጠር ላይ የትኛው ሜሪጅ ተመዘገበ? ኢቭን አዲስ አበባ ውስጥ ራሱ ለምን ሬጅስትሬሽን ፎርማል ሪኳየርመንት ነው። እንዲህ ከሆነ ደግሞ ልብ በሉ ሜሪጆች ሜሪጅ ሶስቱም ታይፕስ ኦፍ ሜሪጅ የተለያየ ፎርማል ሪኳየርመንት ሊከተሉ ይችላሉ። ሳብስታንቲቭ ሪኳየርመንት ላይ ግን ሁሉም አንድ አይነት የህጉን ብቻ ነው የሚከተሉት። በሌላ አባባል ፎርማል ሪኳየርመንት ኢዝ ኖት ጊቭን ባይ ሎ። ፎርማል ሪኳየርመንት በህግ አይደለም የሚሰጠው፣ ባይ ካስተም ወይም ሪሊጅን ወይም ሎ እንደየ ጋብቻው ታይፕ ነው። ፎርማል ሪኳየርመንት ኢዝ ኖት ጊቭን ባይ ሎ ግን ሳብስታንቲቭ ሪኳየርመንት ኢዝ ኦልዌይስ ጊቭን ባይ ሎ አሁን ታዲያ አርቲክል 5 ላይ እስኪሄዱ የፋሚሊ ኮድ ይዛችሁ ከሆነ Marriage celebrated abroad in accordance with the law of the place of celebration shall be valid in Ethiopia so long as it doesn't contravene family law. ለበበሩ ይችን በጣም ኤክስት ላይ የመጣች ብዙ ሰው ምሽውደው ነው እስከማቆ ድረስ እቺ ጥያቄ ነው። እቺ አርቲክል ነች። ምን ማለት ነው ይሄ? ውጭ ሀገር ላይ የተከበረ በዛ በህጉ በሀገሪቱ ህግ መሰረት የተፈጸመ ጋብቻ ኢትዮጵያ ውስጥ የህዝብን ሞራል እስካልተቃረነ ድረስ ቫሊድ ነው ይላል። ይሄ ለፎርማል ሪኳየርመንት ነው ለሳብስታንቲቭ ነው? ለፎርማል ነው ፎርማሉን ነው። ለምሳሌ ልንገራችሁ፣ ኢንዶኔዥያ ላይ ጋብቻ ሲፈጸም ከንቲባ ሄዳችሁ ነው፣ ከንቲባ ውስጥ ከንቲባው ፊት ተብሎ ከንቲባው ፈርሞበት ምናምን ነው። ሌሎች ሀገራት በተለይ ደግሞ አረብ ሀገራት አካባቢ ይመስለኛል ዳኛ ፊት የሚደረጋለ። እኛ ሀገር ላይ የት ነው? የግብር መዝገብ ሹም ፊት ነው አይደለ? ሲቪል ሜሪጅ ከሆነ ሌሎች ሀገራት ዳኛ ፊት አለ፣ አንዳንዴ ደግሞ ከንቲባ ፊት አለ፣ አንዳንዴ እንዲሁ በዛው አካባቢ ብቻ ዞሮ ዞሮ የተወሰነ ባለስልጣን ፊት ይደረጋል። ይሄ ነው ፎርማል። ይሄን እና ያላችሁ በዚህ ለምሳሌ አሁን ኢንዶኔዥያ ላይ ከከንቲባው ፊት ቀርበው የከንቲባው ስም ተጽፎበት ፈርመውበት በከንቲባው ፊት ጋብቻ ፈጽመው የመጡ ኢትዮጵያ ወደ ኢትዮጵያ የመጡ ሰዎች ጋብቻቸው ቫሊድ ነው? ኢንቫሊድ ነው? ቫሊድ ነው። ምክንያቱም የተለየው ከኛ ፎርሙ ነው። ፐብሊክ ሞራል የሚለው ስህተት ነው። ማለት የነበረበት ምንድነው? ኢሴሻል ኮንዲሽንስ ቢነፍ ቀደስ ይነበረው ታ ፐብሊክ ሞራሉን ሳይሆን ሳብስታንቲቭን ግን ማክበር አለበት። ሳብስታንቲቭን ምን ማለት አለበት? ማክበር አለበት ማለት ነው። ሳብስታንቲቭ ከተጣሰ ምን ይሆናል ማለት ነው? ሜሪጁ ሜሪጅ አይደለም ወይም ቮይደብል ነው ማለት ነው። ልብ በሉ። ስለዚህ ፎርማሊቲ ሪኳየርመንት ከሆነ ችግር የለውም። በተለየ መልኩ ከካስተመሪ ሜሪጅ ከሪሊጂየስና እንዲሁም ከሲቪል ሜሪጅ ውጪ በሌላ ሜሪጅ ተጋብተው ቢመጡ ችግር የለብንም። ሆኖም ግን ያ ሜሪጅ አት ዘ ኢንድ ኦፍ ዘ ዴይ ሳብስታንቲቭ ማክበር አለበት። ለምሳሌ ሳብስታንቲቭ የሚባለው እኛ ጋር የት ነው? ከአርቲክል 6 እስከ 16 ነው ያሉት። ከአርቲክል 6 እስከ 16 አርቲክል 6 ኮንሰንት፣ 7 ኤጅ፣ 8 ኮንሳንጊዩናል ሪሌሽንሺፕ፣ 9 የጋብቻ ሪሌሽንሺፕ ነው፣ 11 ባይጋሚ ምናምን የሚለው ነው ሪፕሬዘንቴሽን፣ 12 አለ መሰለኝ፣ 13 ሚስቴክ ኮንትራክት ላይ የምናውቀው ሚስቴክ አለ፣ 14 ደግሞ ቫዮለንስ አለ፣ 15 ጁዲሻል ኢንተርዲክሽን ፐርሰን ይመስለኛል፣ 16 ዊዶር። እነኚህ ምንድናቸው ማለት ነው? ሳብስታንቲቭ ናቸው። እነኚህን መንካት የለበትም። በሌላ አባባል ቅድም ያልኳችሁ የኢንዶኔዥያው ጋብቻ ለምሳሌ የተፈጸመው በከንቲባው ፊት ነው የተፈጸመው። ይሄ ፎርማል ሪኳየርመንት ነው። ሆኖም ግን ባል ያገባም እህቱን ነው ያገባ እህቱን ነው። አሁን እኛ ጋር ተፈጻሚ ነው አይደለም? የሜሪጅ ከየትኛው አንጻር ነው የፈጸመው? ሳብስታንቲቭ እህትን ከማግባቱ አንጻር ነው እንጂ ከከንቲባው አንጻር ተፈጻሚ ነበር። ግልጽ ነው አይደለም? እህትን ከማግባት አንጻር ግን ምን ነው ማለት ነው? ተፈጻሚ አይደለም። በሌላ አባባል ሳብስታንቲቭ ሪኳየርመንት ኢዝ ጊቭን ኦንሊ ባይ አወር ሎ በእኛ ህግ ብቻ ነው ሳብስታንቲቭ ሪኳየርመንት የሚሰጠው።
እኛ ሀገር ውስጥ ላለው ሜሪጅ በእኛ በህጉ ብቻ ሳብስታንቲቭ ኳርመንት ይሰጣል። ያንን ማማራት አለባችሁ ሶስቱ ሜሪጆች። ውጭ ሀገር ለሚመጡ ህጎች ደግሞ ሳብስታንቲቭ ኮንዲሽኑ ወይም ደግሞ ሪኳየርመንቱ የእኛን ብቻ መከተል አለባቸው። ፎርማሊ ሪኳየርመንቱ ግን የፈለጉትን ይከተሉ፣ የፈለጉትን ይከተሉ። ይሄ ነገር ግልጽ ነው። ስለዚህ ከአርቲክል 6 እስከ 16 ያሉት ምንድናቸው አልኳችሁ? ሳብስታንቲቭ። ሆኖም አሁን ለኝ ሳብስታንቲቭ ኳርመንቶች በመሆኑ በመሆኑ ሲጣሱ የሚያስከትሉት ሜሪጅ ምንድነው? ማን ነው ኢፌክት ምንድነው? ቮይዳቢሊቲ። ቮይዳቢሊቲ አንዲት አለች የማታስከትል ቮይዳቢሊቲ አንዲት አለች። ማን ነች እሷ? አርቲክል 16። አሁን ይሄ ተመልከቱ። 16 እሷ ኤክሴፕሽን ነች። 16ን ተመልከቱ። አስራ ስድስት አይ ቲንክ እንትን የሚቀርጽ ሰው ያለ ይመስለኛልና ለእሷ ነው ብለህ ፔሬድ ኦፍ ቪዶ አ ወመን ሜይ ኖት ቢ ሜሪድ አንለስ 180 ዴይስ ሃቭ ኢላፕስድ ሲንስ ዘ ዲሶሉሽን ኦፍ ኤ ፕሪቪየስ ሜሪጅ። ገብቷችኋል አይደለ? ለምንድን ነው አንዲት ሴት ለምሳሌ ተፋታችና እንትና ተፋታችና ዛሬ ማግባት ብትፈልግ ትችላለች? አትችልም፣ አትችልም። 180 ቀን ትጠብቅ ይገባል ነው የሚለው። አላማው የህፃኑን የአባትነት መብት ለማስጠበቅ ነው። አባቴ ማን ነው የሚለውን ጥያቄ በቀላሉ እንዲመለስለት ማለት ነው። ምንም ነገር የለው። ሆኖ ብታገባስ ምንም ኢፌክት የለው። ብታገባ ችግር የለም። ዞሮ ዞሮ አትሌንዶ ብዘር በዲኤንኤም በምንም በምንም ሊረጋገጥ ይችላል አባቱ ማለት ነው። ግን ባታገባ ይመረጣል። የህፃኑን አይደንቲቲ ክራይሲስ ለመጠበቅ ሲባል እንዳይፈጠር ለማለት ሲባል ነው እንጂ ምንም ኢፌክት የለውም። ስለዚህ ልብ በሉ ከሚከተሉት መካከል ኮንትራክትን ቮይደብል የሚያደርገው የትኛው ቫዮሌሽን ነው? ኤ ቫዮሌሽን ኦፍ ኮንሰንት፣ ቫዮሌሽን ኦፍ ኤጅ፣ ቫዮሌሽን ኦፍ ኮንሳንጊውናል ሪሌሽንሺፕ፣ ቫዮሌሽን ኦፍ ፔሪድ ኦፍ ዊዶሁድ፣ ቫዮሌሽን ኦፍ ሚስቴክ። አዎ ይችን በደንብ ታያታላችሁ። የዚህ ኢፌክት የታለ መሰላችሁ? አርቲክል 34 ወይም 33 ላይ ይመስለኛል ፔሪድ ኦፍ ዊዶሁድ እንትን አያፈርስም የሚለው ኖ 37 ይመስለኛል 36 ወይም 37 ላይ ፔሪድ ኦፍ ዊዶሁድ ባይጠበቅ ችግር የለውም የሚለው ማለት ነው። በቃ በማስታወሻችሁ ይዛችሁ አንብት። ዝሮ ዝሮ ይሄ እንትን ቮይደብል አድርግም የሚለው የትኛው ነው ለሚለው ጥያቄ 36 ወይም 37 ላይ 37 ነው። በቃ እዛ ላይ አለችላችሁ። ኦኬ አሁን መጀመሪያ ከቢሆን አለፍኩ። እንግዲህ ሌላው ሜሪጃውን ፈጸመ አይደለ? ሜሪጅ ፈጸመ በምን ይረጋገጥ? ሰርቲፊኬት ኦፍ ሜሪጅ ዘን ከሌለስ እሱ ፖሰሽን ኦፍ ስታተስ። በሌላ አባባል ለሜሪጅ ፕሪንሲፓል ሞድ ኦፍ ኤቪደንስ ማን ነው ነው ይህን የፈለጉት። ለሜሪጅ ፕሪንሲፓል ሞድ ኦፍ ኤቪደንስ ማን ነው? ሰርቲፊኬት ኦፍ ሜሪጅ ነው። ልብ በሉ ሰርቲፊኬት ኦፍ ሜሪጅ ታዲያ ሆን ብሎ ምን ያደርጋሉ መሰላችሁ? ዊች ኦፍ ዘ ፎሎዊንግ አሁን ከሚከተሉት ለቫሊዲቲ ሪኳየርመንት ቫሊዲቲ ካለ ሳብስታንቲ ማለት ነው። ቫሊዲቲ ሪኳየርመንት ካላችሁ ቫሊዲቲ ሪኳየርመንት ያለው የትኛው ነው ሲላችሁ ሰርቲፊኬት ኦፍ ሜሪጅ ምናምን ምናምን እያለ ይቀጥላል። ሰርቲፊኬት ኦፍ ሜሪጅ ኤቪደንቲያሪ ፐርፐዝ ነው ያለው። ኤቪደንቲያሪ ፐርፐዝ እንጂ ቫሊዲቲ ሪኳየርመንት የለው። እቺ በደንብ ያዙ። ሰርቲፊኬት ኦፍ ሜሪጅ ምን የለው? ቫሊዲቲ ሪኳየርመንት የለው። በሌላ አባባል ሬጅስትሬሽን ቫሊዲቲ ሪኳየርመንት የለውም እያልኩኝ ነው። ሰርቲፊኬት ኦፍ ሜሪጅ የሚገኘው እኮ ከተመዘገብን ነው አይደለ? ስለዚህ ምዝገባ ምን የለውም? ቫሊዲቲ ሪኳየርመንት የለውም። ይልቁንስ ኤቪደንቲያሪ ፐርፐዝ ነው ያለው። ስለዚህ ሰርቲፊኬት ኦፍ ሜሪጅ ፕሪንሲፓል ሞድ ኦፍ ኤቪደንስ ነው። እሱ ከሌለ ሰከንዳሪ ሞድ ኦፍ ኤቪደንስ ማን ይሆናል? ፖሰሽን ኦፍ ስታተስ። ግን ፖሰሽን ኦፍ ስታተስ ኢዝ ዘ ፕሪንሲፓል ሞድ ኦፍ ኤቪደንስ ፎር ኢሬጉላር ዩኒየን። ልብ በሉ ለዚህኛው ኤክሰፕሽን የነበረው ለዛኛው ደግሞ ፕሪንሲፓል ሆነ ማለት ነው። ልርገመው፣ ለሜሪጅ ፕሪንሲፓል ሞድ ኦፍ ኤቪደንስ ማን ነው? ማን ነው? ሰርቲፊኬት ኦፍ ሜሪጅ። ሰርቲፊኬት ኦፍ ሜሪጅ ለቫሊዲቲ ሪኳየርመንት አስተዋጽኦ የለውም። ለኤቪደንስ ብቻ ነው። ዘን ምናልባት ግን ከሌለ ሰዎች ባለመመዝገባቸው ሰርቲፊኬት ከሌላቸው ወይም ከተቀደደ ከጠፋ ወዘተ ወዘተ፣ ግን ሁለተኛው አማራጭ ማን ይሆናል? ፖሰሽን ኦፍ ስታተስ። ሆኖም ፖሰሽን ኦፍ ስታተስ ግን ኦልተርኔቲቭ ለስ ኦልተርኔቲቭ ለስ ነው። ለማ ለኢሬጉላር ዩኒየን። በሌላ አባባል ፖሰሽን ኦፍ ስታተስ ለኢሬጉላር ዩኒየን ፕሪንሲፓል ሞድ ኦፍ ኤቪደንስ ነው ማለት ነው። ፕሪንሲፓል ሞድ ኦፍ ኤቪደንስ ነው። ለምን? ስለማይመዘገብ። ኢሬጉላር ዩኒየን ስለማይመዘገብ ማለት ነው። ግልጽ ነው አይደለ? ስለዚህ ቅድም ያወራነው ሜሪጅ በዚህ ፕሩቭ አደረግነው ማለት ነው። ፕሩቭ አደረግነው ወል 41 42 43 አካባቢ ኮንትራክት ኦፍ ሜሪጅ ሻል ቢ ኢን ራይቲንግ ምናምን ይላል። አዎ
እንትን ነው እዛ አካባቢ ሞር ፕሮሲጀራል ነው። አርቲክል 48 በደንብ ተመልከቱልኝ። 48 ሚዳው አርባ ስምንት ሄዳችሁ አይደለ? In the absence of contract of marriage, or where the contract of marriage is not valid under the law, the foreign provisions shall apply. በመልካም ጋብቻ ሲፈጽሙ ሰዎች ጋብቻውን የሚገዛው ዋንኛው ህግ ዋናው ህግ የትኛው ነው? ቅድም ፕሪንሲፓል ሞድ ኦፍ ኤቪደንስ ማን ነው አለን? ኮንትራክት ኦፍ ሜሪጅ ነው። አሁን ደግሞ ፕሪንሲፓል ሎ ማን ነው? ጋብቻውን የሚገዛው ዋናው ህግ ማን ነው? እ ማን ፋሚሊ ሎ። ጋብቻቸውን የሚገዛው ዋናው ህግ ኮንትራክታቸው ዘሜን ሎ ማለት ነው። ልብ በሉ ይሄ አሁን ምናነበው ደግሞ ይሄ የፌደራሉ ፋሚሊ ሎ ሪቫይዝድ ፋሚሊ ኮድ የሚመረጠው መቼ ነው? አንደኛ ኮንትራክት ከሌለ። ኮንትራክት ከሌለ በሌላ አባባል ይሄኛውን ፈቅደዋል ሊጠቀሙበት ወደዋል ማለት ነው። ወይም ኮንትራክት አለ ግን ኮንትራክቱ ኢንቫሊድ ከሆነ ኮንትራክቱ ኖሮም ኢንቫሊድ ከሆነ አሊያም ኮንትራክቱ ኖሮም በቂ ካልሆነ ብዙ ጊዜ ፐርሚሲቭ ፕሮቪዥኑን ይተውትና በዚህኛው ለመግዛት የሚሞክሩ ሰዎች አሉ አይደለ? እንደዛ ከሆነ ነው እንጂ ዋና ህግ ማን ማለት ነው? ኮንትራክቱ ነው። አሁን እዩት እንግዲህ 48 እንኳን አንቦታል ወንድሜ ምንድነው ያለው? ኮንትራክት ኦፍ ሜሪጅ ሻል ቢ አፕሊካብል ነው አዚሩ አይደለ? ሆኖም ወን ዘ ኮንትራክት is not available ወይም ደግሞ is invalid ወይም is not sufficient ማን አፕሊካብል ይሆናል ማለት ነው? ፋሚሊ ሎ። እቺ በደንብ ይዋት ፍሬዞቹን ከፋፍሏቸው አሁን ያነበበው ይከተል አስረግም። In the absence of contract of marriage እቺን ያዟት in the absence of contract of marriage አንድም ከሌለ or ከተል where the contract of marriage is not valid ወይም valid ካልሆነ ወይም አበቃል ይላል። አሁን ስላይ ትንሽ ችግር አለበት እሱ ቫሊድ ካልሆነ ብቻ አይደለም ኮንትራክት ኑሮም በቂ ካልሆነ ራሱ በቂ ካልሆነ ወደዚህ ሪፈር እናደርግ እንችላለን። ዋናው ህግ ማን ነው? ኮንትራክት ነው። ኮንትራክቱ ግን ማን ነው? ይሄ የቤተሰብ ህጋችን ወደዛ የሚመጣው መቼ ሲሆን ነው? እንግዲህ አሁን እንዳያችሁት ወይም ኢንቫሊድ ሲሆን ነው ወይም በቂ ካልሆነ ነው ወይም ደግሞ ከሌለ ነው ማለት ነው። ከዚህ ውጪ ከ49 ጀምሮ እስከ 56 ያሉት ፐርሰናል ኢፌክት ኦፍ ሜሪጅ ይባላሉ። በነገራችን ላይ የአንድን ህግ አወቃቀሩ ማወቅ በጣም ነው የሚጠቅመው። አወቃቀሩ ማለት ከየትስከየት ምን እንዳለ ማወቅ በጣም በጣም ጠቃሚ ነው የሚሆነው ለማንበብም ከተፋችሁ ደግሞ ሂዶ ሪፈር ለማድረግ። ስለዚህ ፐርሰናል ኢፌክት ከተባለ ከየትስከየት ነው የሚሄደው ማለት ነው? ከ49 እስከ 56 በጣም ቀላል ነው። 49 ላይ ሳፖርት የመደጋገፍ ግዴታ አለባቸው ምናምን የሚል ነገር ነው። 50 51 53 ላይ ኮሃቢቴሽን አለ፣ 54 ሬዚደንስ አለ፣ 55 ሰፓሬሽን ምናልባት በስምምነት ሊያዩ ይችላሉ ለተወሰነ ኑሮ ነው። እነኚህ ናቸው። ስለዚህ እነዚህ ምን ይባላሉ? ፐርሰናል ኢፌክት ኦፍ ማሪጅ። በተለይ ዋና ዋናዎቹ 49 በጣም ዋናው ነው። 49 ያለው ከዛ 53 54 በደንብ ያቸው ምንም የተለየ ነገር የለውም። ያው ቀለል ያሉ ናቸው ፐርሰናል ኢፌክት። ከዛ ወጪ ቀጥሎ ምን አለ? ፐኪኒያሪ ኢፌክት የገንዘብ ውጤት ግልጽ ነው አይደለ? ይሄኛው ፐርሰናል ኢፌክቱ ቀላል ነው። የገንዘብ ውጤቱ ላይ በደንብ ሰሙኛላችሁ። አሁን በቤተሰብ ህግ የግልና የጋራ ንብረት አለ አይደለ? አሁን ልብ በሉ ቢፎር ወይም ኦን ዘ ዴይ ኦፍ ዘ ሜሪጅ አንድ ሰው ያገኘው አትሊስት ከጋብቻ በፊት ወይም በጋብቻው ቀን ለሱ ያገኘው ንብረት ወይም የነበረው ንብረት የግሉ ነው። አንድ ከጋብቻ በኋላ በዶኔሽን የሚያገኘው የግሉ ነው። ከጋብቻ በኋላ በውርስ የሚያገኘው የግሉ ነው። 57 ላይ ያለውን ማወራ ያለሁት ከጋብቻ በፊት አቶ አበበ ቤት ነበረው፣ ጋብቻ ፈጸመ። ጋብቻ ከፈጸመ በኋላ አባቱ እንዲያው ልጅ ይሄን ስላደረክል ወድጃለሁ ብለው አንድ መኪና ሰጡት። እናቱ ስትሞት ደግሞ አወረሰችው። ስንት የግል ንብረት አለው እዚህ ሰውዬ? ሶስት አለው። ልብ በሉ ቢፎር ወይም ኦን ዘ ዴይ ኦፍ ዘ ሜሪጅ የነበረው የራሱ ነው፣ ቤት አለው ብያቸዋለሁ። ከዛ በኋላ ደግሞ በውርስ ደግሞ ያገኘው መኪና አለ፣ አሁንም የራሱ ነው። በዶኔሽን ያገኘውም ሌላ የሆነ መኪና ይሁን፣ አሁንም ድጋሚ መኪና ይሁን፣ ይህም የራሱ ነው አይደለ? የራሱ ነው። ግን የዶኔሽን ውሉ ወይም ደግሞ የሳክሴሽን ውሉ ለሁለታቸው አለመሆኑ መግለጽ አለበት። ልጅ ለአንተ ብሎ ማለት ነው እንጂ ጋብቻ ውስጥ ካለ ቲዮሪ ኦፍ ዩኒቲ ኦፍ ፐርሰን ይባል ታውቃላችሁ?
ቲዮሪ ኦፍ ዩኒቲ ኦፍ ፐርሰን ምናልባት ጆርናል ኦፍ ኢትዮጵያ ያለው ቮሊዩም ጆርናል ኦፍ ኢትዮጵያ ያለው ቮሊዩም 25 ላይ 25 ስለ ሬፕ አቶ ጽማን ነው ፕሮፌሰር ጻይዋ ደጽፈዋልና እዛ ላይ ቲዮሪ ኦፍ ዩኒቲ ኦፍ ፐርሰንስ ቲዮሪ ኦፍ ፕሮፐርቲ እና ቲዮሪ ኦፍ ኢምፕላይድ ኮንሰንት ይባላል። ቲዮሪ ኦፍ ዩኒቲ ኦፍ ፐርሰን ማለት ምንድነው? ባልና ሚስት አንድ ናቸው ነው እዛ ሬፕን ለማስለት ያመጡት እንት ነውና ኤኒዌይ ዞሮ ዞሮ ባልና ሚስት አንድ ናቸውና ከዚህ አንፃር ስለሚታሰብ ምን ማድረግ አለበት? አውራሽ በግልጽ ለሱ ወይም ደግሞ ለጋብቻ ዓለም ሆኖ ቢያስቀምጠው የተሻለ ነው። ዶኔሽንም እንደዚሁ ዞሮ ዞሮ ግን አሁን ያ ይቀመጣል በሚልምነት እናውራና በዶኔሽን በሳክሴሽን በከዛስ በምን ከጋብቻ በፊት የነበረው ደግሞ የራሱ ንብረት ደግሞ የራሱ ሆኖ ይከተላል። አሁን ከጋብቻ በፊት ቤት ነበረው ብያለሁ አይደለ? ካገባ በኋላ ይሄን ቤት ሽጦ ሲኖትራክ ቢገዛስ የጋራ ነው ወል እንዲናደርግ ቤቱን ሽጦ ለብበሉ ቤቱን ሽጦ ሲኖትራክ ገዛ ሲኖትራኩ አሁን የግል ሆኖ እንዲቀጥል ከፈለገ ፍርድ ቤት ማስመዝገብ አለበት 58 ላይ 58 በግብይት የተገኘ የግል ንብረት ስለሚል ማለት ነው። የግል ንብረትን ለውጠን ሽጠን ሌላ ምን ተካ ከሆነ ምን ማድረግ አለበት? ማስመዝገብ አለበት። ደስ የሚለው ነገር ይሄን ነገር ሰበርም ብሎታል። ሰበርም ይሄን አርቲክል አረጋግጦታል። እንትን በድጋሚ ማስመዝገብ አለበት ካልተመዘገበ ንብረት አይደለም ብሎ ማለት ነው። የጋራ ንብረት ነው ብሎ ለምን እነዛ አይመዘገቡም? ታንኪዩ። እነዛማ አይመዘገቡም እንጂ አይመዘገቡም። አዋ ምክንያቱም ኦልሬዲ ህግ ሰጥቶናል። አሁን እንድናስመዘግብ የምንገደደው የትኛውን ነው? በአሊኔሽን ከጋብቻ በኋላ የግል ንብረት በመሸጥ የግል ንብረታችንን በመለወጥ ሌላ ንብረት ስንተካ ማለት ነው። የመጀመሪያዎቹ አይመዘገቡም። ልብ በሉ። የትኞቹ ከጋብቻ በፊት ወይም በጋብቻው ቀን የነበረኝ ንብረት በዶኔሽን በሳክሴሽን ወዘተ ያገኘሁት በሙሉ ምን ይሆናል? አይመዘገብም። የሚመዘገበው የትኛው ነው? ይህ የግል ንብረቴን ሽጬ ግን ሌላ ንብረት ምገዛ ከሆነ ይመዘገባል። የግል መሆኑ ይመዘገባል። ሲመዘገብ ሚስት ወይም ሚስት ከሆነች አስመዝጋቢዋ ባል ይጠራል። ባል ከሆነ አስመዝጋቢ ሚስት ትጠራለች። ይሄ ንብረት አስተዋጽኦ አድርገሻል ለዚህ ንብረት ብሎ ቤት ነበረው። ቤቱን ሽጦ ሲነትራኩ ሲገዛ ያንቺ ንብረት ወይም ደግሞ የጋራ ንብረታችሁ ተጨምሯል አልተጨመረም? አይ እውነት ነው አልተጨመረም፣ ይመዝገብለት ትላለች ማለት ነው። ለምን መሰላችሁ ምዝገባው የተፈለገው? እኮ ቤቱን ሽጦ ሲገዛ የእሷን ንብረት ወይም ደግሞ የጋራ ንብረትን ጨምሮ ሊሆን ይችላል። ግልጽ ነው አይደለ? ጨምሮ ሊሆን ስለሚችል ያችን ለማጣራት ነው። ሐሳብ ገብቶሽ አይደል? ወጁ ያ ነው። ስለዚህ ልብ በሉ፣ በአሊኔሽን የግል ንብረትን በመሸጥ በመለወጥ ወዘተ ሌላ ንብረት ምን ተካ ከሆነ ያ ንብረት የግል ሆኖ እንዲቀጥል ከቅድሙ በተለየ መመዝገብ አለበት። የቅድሙ አይመዘገብም። ይሄንን አልኩ። ይሄ ፖይንት ግልጽ ነው? ይሄ ፖይንት ግልጽ ከሆነ ወደ ኮመን ፕሮፐርታሪ ማን ነው የሚለው ልሂድ። ደግሞ 61 ኦኬ። እሺ ወልስ በተመለከተ ለሱ ስፔሲፊካሊ መገለጽ አለበት። ያው ፕሮግራም ለሱ ነው። ኦኬ አልገባኝም ነው? አዎ አይደለም። ለምሳሌ አንድ ሰው አውራሹ በጋብቻ ውስጥ ማይገርስ ለሱ ለምሳሌ አንድ ልጅ ቻሞን ቢወስ በኋላ የልጁ ሚስት ይገባኛል ማለት ትችላለች ማለት ነው? አትልም፣ አትችልም። እኔ አልኩ ምንድነው ውዝግብ ዶኔሽን ላይ ውዝግብ በጣም ይነሳል። ዶኔሽን ላይ በተለይ ምንድነው የሚለው ሰበር ራሱ ምንድነው የሚለው ዶኔሽኑ ለማን እንደሆነ የማይገልጽ ከሆነ ሚስትም አብራ ተጠቃሚ የምትሆንበት እድል ሰፊ ነው፣ ወይም ደግሞ ባል አብሮ ተጠቃሚ የሚሆንበት እድል ሰፊ ነው ይላል አይደለ? ስለዚህ ያንን ውዝግብ ለማስቀረት ግን ዶኔሽኑ ማን ነው የስጦታ ውሉ ግልጽ ያድርግ ነው። ውርስ ላይ እሱ ብቻውን ከወረሰ ችግር የለም፣ እሱ ብቻውን ከወረሰ። አሁንም ግን ውርሱ ግን ችግር የሚፈጥረው መቼ ነው? የኑዛዜ ውል ሲሆን። የኑዛዜ ውል ሲሆን ለአበበ ቤት ማቅኛ ወይም ደግሞ ለትዳር ምናምን ነገር የሚል ነገር ሊጨምር ይችላል። እንደዛ ከሆነ እሱ አለችበት ማለት ነው። አሁንም የሰበር ውሳኔ አንድ ላምጣለ። ሰበር ላይ ምን ይላል? ሲጋቡ ማለት ነው፣ ኮንትራክት ኦፍ ሜሬጅ ላይ ቤት ነበረው ሰውዬው፣ የግል ቤት። ኮንትራክቱ ላይ ምን አለ? ይህም ቤት ቢሆን ከዛሬ ጀምሮ ለመተዳደሪያ፣ ይችን ቃል ብቻ የተጠቀመው መተዳደሪያ የሚለው አትዘንዶ ዘዴ ሲፋቱ ጭቅጭቅ ተነሳ። ሰበር ምን አለው? መተዳደሪያ የሚለው ቃል ቤቱን ለጋራ የማድረግ ፍላጎቱን ይገልጻል። በመሆኑም የግል የነበረው ቤት የጋራ ነው። በዚች ቃል ብቻ ነው ልብ በሉ፣ መተዳደሪያ የምትለው ቃል ሌላ ምንም ነገር የለም። ገብቶሃል አይደል? ስለዚህ አሁንም ሰውየው ዊል ላይ
ለምሳሌ ዊል ላይ ለልጄ መተዳደሪያ ካሉ ምን ይሆናል ማለት ነው? የጋራ ሊሆን ማለት ነው። ለምን ብቻውን አይደለም ያለው? መተዳደሪያ ማለት እኮ ቤተሰቡን፣ ልጆቹን፣ ሚስቱን ወዘተ የሚያስተዳድርበት ነው አይደል? ሰበረስ ላይ ተሰርቶ ለዛ ነው ግልጽ ሊቀመጥ የተሻለ ነው ማለት። አንዱ አቃል ብቻ ነው የሚገርም ያን ውሳኔ የቀየረችው። አይ ቲንክ ቮሊዩም 10 ወይም 9 አካባቢ ይመስለኛል። ሞር ፕሮባብሊ 10 ላይ ይመስለኛልና ቃሏ መተዳደሪያ ምትል ምንም ነገር የለውም ሙሉ ላይ የሚገርም። ይቺን ቃል ብቻ ተረጎመና የጋራ አደረገ። ስጋት ይገቱ ከሆነ ያለ ማለት ፈልጌ ነው። ወል 61 ላይ ልሂድ አይደለ? ሌላ ጥያቄ ከሌለ ሳውሱት ልጄ ብለው በግልጽ ከተናገሩ ወይ ካልጻፉ ልጃቸው ሰውየው እንጂ ሚስትየዋን ቶላ አትችልም። አዎ፣ አሁን እንግዲህ ውርስ ሁለት አይነት ነው አይደለ? ኢንቴስቴት እና ቴስቴት ነው። ኢንቴስቴት ከሆነ ችግር የለም በህግ ከሆነ ችግር ያለው አሁን ቴስቴት ላይ ነው። ቴስቴት ሲሆን በኑዛዜው ላይ እንዲህ አይነት ለምሳሌ ለልጄ መተዳደሪያ አሁን ያልኩት ማለት ነው ቢጠቀሙ የጋራ እንዲሆን ፈቅደዋል የሚባል ትርጉም ይመጣል ማለት ነው። ስለዚህ ውርሱ ማን በኑዛዜ የሚሆን ከሆነ በግልጽ ለልጄ ብቻ እንደዛ ነገር የሚሉ ከሆነ ሰይ ኤንዋይ ዙሮ ዙሮ ኑዛዜው ላይ ምናልባት በተሻለ መጠን ሎየር ማማከር ተሻለ ነው ለማለት ነው። እሱ ብቻውን ወይ ይኖረው ልጄ አሉ መተዳደሪያ የሚለውን ብቻውን ይበላል ይጠጣል ያኮኖች ግሩ። አሁን ይኸውልህ፣ አሁንም እንደው ያቺን ውሳኔ ታነባት ደስ ይለኝ ነበር። ልጄ ለልጄ ይሁን ከሆነ ሰየው፣ ለልጄ ይሁን ከሆነ ለልጄ መተዳደሪያ ከተባለ ግን ትዳር ውስጥ ከገባ በኋላ ለብቻ አይደለም የምትኖረው። በቲዮሪ ኦፍ ዩኒቲ ኦፍ ፐርሰን ይመጣላ ሚስትም ባልም በ52 በመናምን ግን አንድ ናቸው። ከፍቷል አይደል? ስለዚህ መተዳደሪያ ከተባለ እሱን ብቻ አይደለም የሚገልጸው ሚስትን የሚገልጻል ነው። ኦኬ፣ እንደዛ አሁን ለምን የፍሬውን ብቻ አይገልጽም ወይ ነው? እንደዛ እንደማ እኮ የሰበሩን ነገር እኮ ይቀድሙ ስጋት እኮ የሰበሩ እኮ ነው። ሰበር የሚለው ምንድን ነው? መተዳደሪያ ለምሳሌ ቤቱን እኮ ለእኛ መተዳደሪያ ይሁን ብሎ ነው ሰውየው የፈረመ። የሚገርመው ነገር ግን ሰበር ግን ፍሬውን አይደለም የሚተረጎመው። ይሄ ማለት ቤቱ የተከራየ የሚያስገኘው ገቢ ለማለት አይደለም፣ ራሱ ቤቱን የጋራ ለማድረግ መፈለጉን ያመለክታል ብሎ እኮ የተረጎመው። ሀሳብ የገብቶ ከሆነ ስለዚህ ነው እያልኩ ያለሁት። ደግሞ እንደዚህ አይነት ውዝግብ ሊያመጣ ይችላል፣ በመሆኑም ግልጽ ማድረጉ የተሻለ ነው ነው አንድ በአንድ ቃል። የሚገርመው ሰውየው ቤቱን ያጣው በዚች ቃል ብቻ ነው፣ መተዳደሪያ በምትለው ቃል ብቻ፣ ሌላ ምንም ነገር የለውም። በቃ ይችን ቃል ብቻ ተርጉሞ ነጠቀው። ታችኛው ፍርድ ቤት እና የከፍተኛ ፍርድ ቤት የግል ነው ብሎ የፈረዱት ሰበር ነው እንደዚህ ያደረገው። ወንድ ለፈው ማስመዝገብ አለብን። ማስመዝገብ ካልተመዘገበ የጋራ ይሆናል ማለት ነው በ63 መሰረት ፕሪዛምፕሽን። ኦኬ፣ ልቀጥል። ወል 61 ላይ ኮመን ፕሮፐርቲ። አሁን ኮመን የሚባለው ደግሞ የትኛው ነው? የሚገርማችሁ የፋሚሊ ፈተና በአብዛኛው ፕሮፐርቲ ላይ ከመጣ ማን ነው ፔኪናሪ ኢፌክት እና ምናምን ሲመጣ እዚህ ነች። በቃ ሌላ ምንም ነገር የለውም በየአመቱ ማለት ነው። ኮመን ፕሮፐርቲ ደግሞ የትኛው ነው? አንደኛ ከግል ፐርሰናል ኢፈርት ከግል ጥረት የሚገኝ ገቢ። ከግል ጥረት የሚገኝ ገቢ ማለት ነው። ትልቁ ምሳሌያችን ደሞዝ አይደል? ትልቁ ምሳሌ ደሞዝ ነው። ፐርሰናል ኢፌክት ማነው? ፐርሰናል ኢፈርት የሚለው። ሁለተኛውስ ምንድን ነው? ከግል ንብረት የሚገኝ ገቢ። ቅድም ያልከው ወንድም ሰውየው ቅድም መኪና ይዞ ነበር አይደለ? አገኘ በውርስ በሮሽ መኪና አግኝቷል። ቤትም ነበረው። ቤቱን የሚያከራይ ከሆነ ከኪራይ ገንዘብ ከኪራይ የሚገኘው ገቢ ምንድን ነው? የጋራ ነው። መኪናው ሚኒማስ ከሆነች የምታፈራው ገቢ ምንድን ነው? የጋራ ነው ማለት ነው። ደሞዝ አለው የጋራ ነው። መኪናው የሚያገኘው ገቢ የጋራ ነው። ወይ ቤት የሚያስገኘው ገቢ የጋራ ነው። ከዛ ውጭ ደግሞ የጋራ ንብረት ደግሞ ይኖራቸዋል። ለምሳሌ ይህንን ገቢ ሰብስበው ሌላ መኪና ገዙ። ይህ መኪና የጋራ ነው አይደለ? ይህ መኪና የሚያፈራው ንብረት አሁንም ደግሞ የጋራ ነው። መኪናውም የጋራ ነው፣ ከመኪናው የሚገኘውም የጋራ ነው። ከገዙ በኋላ ማለት ነው። ገብታችኋል አይደለ? አሁን ለምሳሌ ጥያቄ ዊች ኦፍ ዘ ፎሎዊንግ ኢዝ ዲፈረንት
a property acquired before marriage, b a property acquired by donation after marriage, c a property acquired by succession even still after marriage, d salary of no an income from personal property. ለየት ያለ ትኛው ነው? ሌሎች በሙሉ ምድናቸው ማለት ነው? አዎ በቃ እቺ ነች እቺን በደንብ ያዙልኝ። ኦኬ ላልፈው ነው 68 68 እንግዲህ ይሄንን የጋራ ንብረት ሞርጌጅ ለማድረግም ለመሸጥም ወይም ደግሞ ከመቶ ብር በላይ ወዘተ ለማበደር ዋስ ለመሆን ወዘተ ወዘተ እነኚህን በሙሉ ሲደረግ የጋራ ምን ኮንሰንት ያስፈልጋል? ምን ያስፈልጋል? የጋራ ኮንሰንት ያስፈልጋል። ግን ወይ ባል ወይ ሚስት የጋራ ኮንሰንት ሳይኖር አንዱን ብታደርገስ ነው? 68 ውስጥ የተዘረዘሩ ነገሮች አሉ አይደል? ሞርጌጅ ለማድረግ ለመሸጥ ለመለወጥ ለመበደር ወዘተ ወዘተ ዋስ ለመሆን ኢቭን እነኚህን ስታደርግ ወይ ሲያደርግ ባል ከሌላኛው ወገን ፍቃድ ባያገኝስ? ፍቃድ ካላገኘ በ69 ይገዛል ማለት ነው። አሁን 69 እና ነበው 69 ምንድነው የሚለው? Absence of agreement. Absence of agreement. And where one of the spouses has entered into obligations in violation of the provisions of preceding article, the court may, at the request of the other spouse, revoke such obligation. አዎ አሁን የቅድሙ ውል ወይም ደግሞ ባል ከሆነ ባል ከሌላው ከሶስተኛው ወገን ጋር የገባው ውል ምን ይሆናል? ይፈርሳል። እዚች ጋር መታየዋት ጠያቂ ማን ነው? ነው እንዲፈርስ ጠያቂ ማን ነው መሆን ያለበት? አዎ ልብ ብሎ ሌላ ኢንተረስትድ ፓርቲ ማን ከሆነ ፎርስ ነው። እ? ገብቷችኋል አይደል? ኢንተረስት ሰፊ ነው። ኢንተረስት ከሆነ ብዙ አካላት ይኖራሉ። ልጆች አሉ ወዘተ ወዘተ፣ ወራሽን የሚሉ ወዘተ፣ ሌላም ይኖራል። ማን ነው ያለበት? አት ዘ ሪኩዌስት ኦፍ ዘ ስፓውስ ነው። ሁዝ ኮንሰንት ሃዝ ቢን ቪሼትድ። ኮንሰንቱን ያልሰጠው ስፓውስ ብቻ በሱ ተጠያቂነት ኮርት ሪቮክ ሊያደርገው ይችላል። ይሄ ምንድነው? ቮይደብል ነው። ቮይድ አይደለም ማለት ነው። ሊያደርገው ይችላል። ያ ማለት ምንድነው? እሷ ካልጠየቀች ምን ይሆናል ማለት ነው? ጽኑ ይሆናል። ኢቭን እሷ ብትጠይቅም እንኳን ፔሪድ ኦፍ ሊሚቴሽን ወይ የእርጋ ዘመን 2 አመት ካለፈ ምን ይሆናል ማለት ነው? ጽኑ ይሆናል። 2 አመት ካለፈ ካወቀች 2 አመት ካለፈ ካወቀች 6 ወር ካለፈ ነው እንዲያው የሚለው። ግን ኢኒ ኬዝ 2 አመት ኢኒ ኬዝ ምን ይላል? 2 አመት ካለፈ ሳብቱ ላይ ዩት an application for cancellation may not be made 6 months after the date of which the other spouse came to know the extent of such obligation. አዎ or in any case after 2 years. 2 years after such obligation is incurred. አዎ ምንድነው? ለምሳሌ መስከረም 2 አመት ይሞላዋል። እሷ ያወቀች መስከረም 2 አመት አይደል ይሞላ? መስከረም አይደል ይሞላ? 2 አመት መስከረም 2 ላይ አወቀች። አሁን ይሰራል አይሰራም? አይሰራም። ምክንያቱም እቺ 6 ወሯ ከሰረች ማለት ነው። ያቺ 6 ወር መሽከከር ያለባት በ2 አመት ውስጥ ነው። ኮንትራክቱ ከተፈጸመ 2 አመት እስኪሞላው ድረስ የ6 ወር የእርጋ ዘመን አለ። ወቀትን ቤዝ የሚያደርግ ማለት ነው። የሴትዮዋን ወቀት 2 አመት ካለፈው ግን 6 ወሩም ራሱ አይሰራም ማለት ነው። ግልጽ ነው አይደለ? ይሄን ትይዛላችሁ ወይ? ከዚህ ውጪ 73 ተመልከቱ። እንግዲህ ፓርቲ ማን ነው? ባልና ሚስት ከጋብቻም በኋላ እርስ በርስ ውል ይፈጽሙ ይችላል። ቤት ልግዛ የግል ቤቱን ትገዛ ትችላለች ሚስት፣ ወይም እሱ የግል መኪና ካለው የግሏን ማለት ትገዛ ትችላለች እሷ። ቢኮዝ የግል ከሆነ ለማን መሰጥ ይችላል? ግልጽ ነው አይደለ? ለምሳሌ እሷ ቤቱን ከገዛች በኋላ ለእህቷ ወይም ለእናት አባቷ መሰጥ ትችላለች። ማንም አይከለክላትም። የጋራ ንብረት ማን ነው? የግል ንብረት ነው። ግልጽ ነው አይደለ? እንደዚህ አይነት ውል ሊፈጽሙ ይችላሉ። ሆኖም ይህ ውል ግን በኮርት አፕ መደረግ አለበት ነው የሚለው 73 ላይ። ኢትስ ነን አፕሊኬብል በነገራችን ላይ ፕራክቲስ ብዙም አይደለም። ለምን? በአዋጅ ቁጥር 922 መሰረት ብዙም ተቀባይነት የለውም። አዋጅ ቁጥር 922 ኤንዌይ 73 ልዩት ለፈተናችን ፐርፐስ ከተጋቡ በኋላ በማከላቸው የሚደረግ ውል ኮርት አፕ ባል ያስፈልጋል። ከተጋቡ በኋላ ግልጽ ነው አይደለም? ኦኬ አለ ሰዓት። እሺ ከተጋቡ በኋላ በማከላቸው የሚደረጉል ምን ያስፈልጋል ማለት ነው? ኮርት አፕሩቫል። ግን ውሉ የውክልና ውል ከሆነ ግን ኮርት አፕሩቫል ያስፈልገው። የውክልና ውል ከሆነ ለምሳሌ ባል ሚስትን ወክሎ ሚስትን ባል ወክል ብትወክል 61 ላይ ይላል። ልብ በሉ በማከላቸው የሚደረግ ውል አዝ ኤ ፕሪንሲፕል ኮርት አፕሩቫል ያስፈልጋል።
ግን ያ ውል ግን የውክልና ውል ከሆነ ግን ኤጀንሲ ኮንትራክት ከሆነ ግን ምን ያስፈልግም? ኮርት አፕሩቫል አያስፈልግም። ግን ተላሳቢ አያስፈልግም። 61 እና 73ን በደንብ ያጫው ወል ለቀጥል ፓኪናሪ ፌክት ግልጽ ነው አይደለ? ስለ እዳ 70 እና 71 በደንብ ያጫው እዳ ከእዳ ጋር ተያያዘ ለበሉ ፐርሰናል ፕሮፐርቲ ለምሳሌ ለጋራ የተበደሩት እዳ ነበርና ይሄን እንዳለመመለስ የጋራ ንብረት የላቸውም ወይ ደግሞ በቂ አይደለም ፐርሰናል ፕሮፐርቲ ይነካል አይነካም ይሄ እ ይነካናው ይነካል ይሄ በደንብ ይዩት ትንሽ እንትኑ የእዳ አከፋፈሉ ክሬዲተር ለመጠበቅ ሲባል ለጠጥ ያለ ነው ትንሽ 70 እና 71 ኦኬ ለለፈው አይደለ ኦኬ 75 ይብልኝ እሺ እና ፍርሶ ሜሪጅ ነው አንደው ወል እንግዲህ ሜሪጅ ይፈርሳል አይደለ ይፈርሳል አሁን እዚህ ጋር መታዩልኝ ሜሪጅ ዲቮርስ አንደኛው ሪዝን ነው አይደለ ሌላው ኢሴንሻል ኮንዲሽን ቫዮሌሽን ኦፍ ኢሴንሻል ኮንዲሽን ነው ሌላው ምንድነው ዴዝ ነው እ ሜቢ ዲክላሬሽን ኦፍ አሰንስም እንዲሁ ሌላው ነው 75 ነው ሲዩት the following shall be called cause of dissolution of marriage ለበሉ አሁን ዲዞሉሽን እና ዲቮርስ ሊያያይ አይደለም እ ዲቮሉሽን እና ዲዞርስ ማን ነው ዲቮርስ ሊያያል ዲቮርስ ዋን ታይፕ ኦፍ ዲቮሉሽን ነው ማን ነው ዲዞሉሽን ሜሪጅ ዲዞልቭ ከሚደረግባቸው አንድ ነው በሌላ አባባል ዲዞሉሽን ሰፋ ያለቃለው እ ዲዞሉሽን ሜሪጅ ዲዞልቭ ደረግ የሚችልበት መንገድ አንደኛው ዲቮርስ ነው ሌላው ቫዮሌሽን ኦፍ ሴክሹዋል ኮንዲሽን ነው ዴዝ ነው ሌላው ምንድነው ዲክላሬሽን ኦፍ አብሰንስ ነው አይደለ እሺ ስለዚህ ዲዞሉሽን ከዲቮርስ ሰፋ እንደሚል በደንብ ይዩ እንዴ ከሆነ ዲቮርስ ኦልዌይስ ባይ ኮርት ነው ኦልዌይስ መወሰን ያለበት ባይ ኮርት ነው ይሄን ነገር ስላችሁ የቀፈኝ ነው ማለት ለምን አሁን ሰበር አዲስ በቮሊዩም 8 ነው 17 አካባቢስ ቀይሮታል ለፈተና ሲባል ግን ኦልዌይስ ባይ ኮርት እንበለው መሰለኝ ዲቮርስ በምንድነው ኦልዌይስ ባይ ኮርት ነው 117 ነው እዩት እስኪ አርቲክል 117 ነው 17 divorce in its effect only the court is competent to decide on divorce አየው የተጠቀሙ ቃል ነው አይተዋል አይደል ስፈኛ ቃል የሚባለው ማለት ነው only you see only court መጀመሪያ only the court shall be competent ነው ያለው የሚገርማችሁ ግን only አሁን በፍጹም ምንም exception የለውም የሚያሳየው አይደል አንድ ሰውዬ ከሚስቱ ጋር ተጣላ ወጣ ሌላ ቦታ ሄደ ሚስት አገባ እሷም የሚገርማችሁ ነገር እንዲሁ ከሱ ጋር ተጣላች ሚስት አገባች ማን ነው ባላገባች ሌላ ቦታ ሄዳ ባላገባች ስለዚህ እሱም በበኩሉ ሚስት አገባ እሷም በበኩሏ ባላገባች የሚገርማችሁ ከጊዜ በኋላ ከ10 አመት ምናምን በኋላ መሰለኝ ሲሞት ሚስት ነኝ ብላ ይድሩ አመጣች የሚገርማችሁ ነገር ማለት ነው ሚስት ነኝ ብላ መጣች ግን እኮ አገብታ ሌላ ልጅ ወልዳለች እኮ አገብታ ልጆች ወልዳለች ያኛው ማገብቶ ልጆች ወልዷል ከዛ አዲስ ሚስት ወይም ደግሞ ማችን አገብታ የነበረች ሚስት አረ በፍጹም ጋብቻ የለም በማከላቾ አለ ቢባል እንኳን በፍቃድ አፍርሰውታል አለች ተከራከረች ያው የታችኛው ፍርድ ቤት ለኛው ፍርድ ቤት ይችን ፕሮቪዥን በማየት only ስለሚል ጋብቻ አለ ብሎ ነው የፈረደው ምንም አረጋጭም ሰበር ግን የለም አለ ኢን ፕራክቲስ ፈርሷል አለ አሁን እንግዲህ ሰበር አይታችሁት ከሆነ አዋጅ ቁጥር 454 ላይ ኢንተርፕሬት ለማድረግ ነው እንጂ ህግ እንዲያወጣ ለማድረግ ግን እዚህ ጋር ህግ ነው ያወጣው ፈታችሁ አላለ only the court የሚለው እንዳለ ገነጠለው only the court የሚለው ስለዚህ ኢን ፕራክቲስ ተፋተዋል ብሎ የሚገርማችሁ አዲስ የዲቮርስ መወሰኛ መንገድ አስቀመጠ ማለት ነው ዲቮርስ only by court የሚለው ከዚህ በኋላ ተፈጻሚ አይደለም ማለት ነው ሆኖም ግን ህጉ ግን only by court ነው የሚለው ወል ይሄን ልበል እሺ እንግዲህ የሰበር ሎጂኩ ምንድነው ተለያይቶ ኑሯል እሱም ሌላ ህይወት እሷም ሌላ ህይወት ጀምራለች በአርቲክል 49 ላይ ለምሳሌ የመደጋገፍ የመረዳዳት የመተሳሰብ ወዘተ እነኚህ ሁሉ ተጥሰዋል እነኚህ ከሌሉ ደግሞ ጋብቻ አይደለም ነው ያሉት anyway እሺ ዲቮርስ ባይ ኮርት ነው ሌላ ምንድነው ያለው ዴዝ አንደኛው ምክንያት ምንድነው እኮ ዲዞሉሽን ጋብቻ መፍረስ ነው አይደለ ዲዞሉሽን የሚፈርስባቸው አራት መንገዶች አሉ ዲቮርስ ቫዮሌሽን ኦፍ ሴክሹዋል ኮንዲሽን ዲክላሬሽን ኦፍ አብሰንስ እና ዴዝ
violation of special condition ማለት የቀድሞቹ ከአርቲክል 6 እስከ 16 ያሉት የነሱ voidable ስለሆኑ ማለት ነው። ሊፈርስ ይችላል ምን አልባት ግልጽ ነው አይደል? ማይፈርስ በታጋጣሚ አለ። ኦኬ እነሱ ማቆጥ የሚሉ አሁን ለዛልኳን ማለት ማለታቹ ባይ ደረጃ አይደለም ነው ዲቮርስ ቢ በኮርት አይደለም ነው ማለት ነው። ምን አልከኝ? እነዚህ አሁን ሴሻል እንት ምናምን አንተማት ብለን ይፈርሱማ? አዎ ይፈርሱማ። ስቲል ኮርት አይደለም ወይንም ትለኝ? እኮ ወደሱ እየመጣው እኮ ነው። ስለዚህ ዲቮርስን ጨረስን። ዲቮርስ ባይ ኮርት ነው። አንድ ዲቮርስ ደግሞ ዋን ኤሌመንት ኦፍ ሞድስ ኦፍ ሪዞሉሽን ነው። እሺ ዋን ታይፕ ኦፍ ማለት ነው። እሺ ሁለተኛው ደግሞ ምንድነው? ኢሴንሻል ኮንዲሽንስ። ኢሴንሻል ኮንዲሽን ስቲል አንደኛው ኢንቮክ አድርጎ አሁንም ኮርት ነው የሚሰጠው። ኮርት ነው የሚሰጠው። ዴዝስ ኮርት ነው አይደለም? እ? ዴዝ ኮርት አይደለም። ኮርት ሞት ራሱ ነው የሚሰጠው። ኮርት አይደለም። ወል ዲክላሬሽን ኦፍ አብሰንስስ ኮርት ነው። ኮርት ነው። አሁን ጥያቄ አለኝ እዚህ ጋር ከሚከተሉት አውቶማቲክ ሪዞሉሽን የሚያስከትለው የትኛው ነው? አውቶማቲክ ሪዞሉሽን ዴዝ ታንክ ይወጣ። ዴዝ ከሆነ አውቶማቲክ ነው። ዲቮርስ ከሆነስ? እኮ ኮርት አውቶማቲክ ሰጣ አይሰጥም። ኩሊንግ ፔሪድ አለ። አርቲክል 78 ላይ ተመልከቱት። ኩሊንግ ፔሪድ 78 እና 82 ላይ የማሰላሰያ ጊዜ ነው የሚባለው ማለት ነው። እኮ በስምምነት ሲሆንም እኮ ይወልድ ጥሩ አመጣህ። እንደውም በስምምነት ሲሆንም እንደዛ ነው። እሺ ዲቮርስ በነገራችን ላይ ዲቮርስ ባይ አግሪመንት እና ዲቮርስ ባይ ፒቲሽን ይባላል አይደል? ዲቮርስ ባይ አግሪመንት ማለት ተስማምተው በቃ ከእንግዲህ ይብቃኝ ይብቃ ተባብለው ተስማምተው ፍርድ ቤት አፕሩቭ እንዲያደርግላቸው ይሄዳሉ። አሁን ፍርድ ቤት አፕሩቭ ሲያደርግ መጀመሪያ እስኪ ተወያዩበት እስኪ ተነጋገሩ ብሎ የሶስት ወር ጊዜ ይሰጣል። 78 ላይ ያለው እንደውም 78 ላይ ያለው ኩሊንግ ፔሪድ ለዲቮርስ ባይ አግሪመንት ነው። 82 ምናምን ያለው ደግሞ ለዲቮርስ ባይ ፒቲሽን ነው። በሌላ አባባል ዲቮርስ ባይ አግሪመንት ማለት ሁለት አካላት ተስማምተው ነው። አንድ ሁለተኛ ዲቮርስ ባይ አግሪመንት ሲሆን አዲስ ለተጋቡ 6 ወር ላልሞላቸው ሙሽሮች አይፈቀድም። ዲቮርስ ባይ አግሪመንት ዲቮርስ ባይ ፒቲሽን ከሆነ ግን ይፈቀዳል። ተሳሽዋል አይደል? ዲቮርስ ባይ ፒቲሽን ከሆነ 6 ወር ያልሞላት ሙሽራ ለምሳሌ ትናንት ተጋብታ ዛሬ ልፋታ ማለት ትችላለች። ለምን መሰላችሁ? ዲቮርስ ባይ ፒቲሽን ሲሆን ብዙ ጊዜ ሪዝኑ ምንድነው? ሪዝኑ ወይ ባተሪ ነው ዱላ ነው ወይ አንዳች እንደዚህ አይነት ዲፌክት ነው ካለ ነው ያለ መስማማት ነው። ያኛው ግን ስምምነት ስላለ ችግር የለውም። ስምምነት ስላለ እስኪ 6 ወር ጠብቁ ነው። ይሄኛው ግን አንዳች ችግር ያለ ስለሆነ ዱላ ከሆነ ለምሳሌ ዱላውን ይጫል 6 ወር ጠብቂያት ትላለ። ለዚህ ነው ዲቮርስ ባይ ፒቲሽን አይቻልም። ፈተና ላይ የሚገርማችሁ ነገር ዲቮርስ ባይ ፒቲሽን ሲመጣም ያንን ነገር ይሄ 6 ወር መጠበቅ አለባት የሚለውን ማለት ነው። ለዚህም ሰዎች አፕሊኬብ ያረጋግጣሉ። በደንብ ለዩአትሽ ነገር ዲቮርስ ባይ አግሪመንትና ዲቮርስ ባይ ፒቲሽን ይሄ ማለት ነው። 6 ወር መጠበቅ አለባቸው የሚባለው ዲቮርስ ባይ አግሪመንት ነው፣ ባይ ፒቲሽን አይደለም። በፍጹም ህጉ ግልጽ ባለመሆኑ ብቻ ለሁለቱም አፕሊኬብል እንደሚሆን ይገምታሉ። አይደለም ግን ዲቮርስ ባይ ፒቲሽን ከሆነ ነገም መፋታት ትችላለች ማለት ነው። ኤኒዌይ ዲቮርስ ባይ አግሪመንት ከሆነ ግን 6 ወር መጠበቅ አለባቸው። ከዛ በኋላ ያው ኮርት እንዲያረጋ ምናምን ያው እሱ ኩሊንግ ፔሪድ ያለው ነው። ከዛ ውጪ ሪዝን በሁለቱም ወገን ሪዝን እንዲናገሩ አይጠበቅም። ግዴት አይደለም ሪዝን በሁለቱም ወገን ለማለትም ለዲቮርስ ባይ አግሪመንትም ለዲቮርስ ባይ ፒቲሽን ማለት ነው። ስለ ዲቮርስ ይንካልን ኢሴንሻል ኮንዲሽን ቫዮሌሽን ኦፍ ኢሴንሻል ኮንዲሽን አሁን በኮርት ነው ትክክል ነው። ግን ያው ሰዎች አፕሊኬብል ማን ነው ሲከሱ ወይም አቃቤ ህግ ሲያገኝ ምናምን ነው። ኤኒዌይ ዞሮ ባይ ኮርት ነው። አውቶማቲክ አይደለም ያው ባይ ኮርት ነው አውቶማቲክ አይደለም። ክርክር ምንም ስለሚኖረው ወል ሌላ ምንድነው ያለው ዴዝ አውቶማቲክ ነው። ዲክላሬሽን ኦፍ አብሰንስ ቢሆን አውቶማቲክ ነው። ኦን ዘ ዴ ኦፍ ዘ ጀጅመንት ማለት ነው። ኦን ዘ ዴ ኦፍ ዘ ጀጅመንት ጋብቻው ይፈርሳል። የሎ ኦፍ ፐርሰን አርቲክል 163 የሎ ኦፍ ፐርሰን ምናልባችሁ አርቲክል 163 ኦን ዘ ዴ ኦፍ ዘ ጀጅመንት ምን ይሆናል? ጋብቻው ማን ነው? ጋብቻው ፈርሷል የለም ማለት ነው። ኦኬ ይሄን ካልን ኦኬ እንዳይሰለቻችሁ ቀጣይ ምንድነው በሚቀጥለው ከንቱን በኋላ ይሄ በተለይ ከአባትነት ጋር ተያያዘ ያለውን ፓርት እና ኢሮጃ ዩኒየን ደግሞ ትንሽ ነካ የፋሚሊ ጥያቄ ኔክስት እንገባ። አሁን ደሳው ጥያቄውን አይደለ እ
ፍሬውማ የጋራ ነው። ለምን 61 ላይ ኮሚልህ ኢንካም ካሚንግ ፍሮም ምን ፐርሰናል ኢፈርት ኢንካም ካሚንግ ፍሮም ፐርሰናል ፕሮፐርቲ ኢንካም ካሚንግ ፍሮም ኮመን ፕሮፐርቲ ሶስት ናቸው። ስለዚህ እነኚህ በሙሉ የጋራ ናቸው ማለት ነው። ኮንትራክት ስታተስ ነው የሚገዛቸው ማለት እኮ ነው። ልክ ነኝ? 48 ላይ ያወራሁትን እንትለኝ 48 ላይ ምንድነው የሚለው? እንግዲህ እነሱ ኮንትራክት ኦፍ ሜሪጅ ፈጽማሉ። ይሄ ኮንትራክት እኮ ውል ነው አይደል? በ17 31 መሰረት ውል ነው። ውል ከሆነ ደግሞ ህግ ነው። ስለዚህ ይሄ ህግ ነው የሚገዛቸው ነው። ለምሳሌ ከዛ ፊት የትኛው ንብረት የግል እንደሆነ የትኛው የጋራ እንደሆነ ከዛ በኋላ ምን ሊሆን እንደሚችል በአድሚኒስትሬሽን ጉዳይ ሁሉ ነገር ሊገዙት ይችላሉ በውላቸው። ስለዚህ ይሄ ውል ነው የሚገዛቸው። ይሄ የትኛው ውል? ይሄ ኮንትራክት ኦፍ ስታተስ የሚባለው ውል ማለት ነው። ኮንትራክት ኦፍ ስታተሱ ሜሪጅን ይገዛዋል። ሆኖም ይሄ ኮንትራክት ኦፍ ስታተስ ግን ኢንቫሊድ ከሆነ ወይም ደግሞ ከሌለ ህጉ ይገዛቸዋል ማለት ነው፣ ኮንትራክቱን ወክሎ። ስለዚህ ኮንትራክት ኦፍ ስታተስ ነው ግን ሜሪጅን ይገዛል። ኮንትራክት ነው እንጂ ኮንትራክትማ እንዴ? ኮንትራክት ነው ልንለው አንችልም። ሳይሆን ኮንትራክት ኦፍ ፔኪኒያሪ ግን አይደለም። ፔኪኒያሪ ኮንትራክት አይደለም እንጂ ኮንትራክት ነው በሚገባ። የግል ፕሮፐርቲ ያለው ሰው ካለው የግል ንብረት ከሆነ ደፈነት ነው። የግል ንብረት ከሆነ ያው ጭቅጭቅን ለመፍት ለሰርድ ፓርቲ ጥበቃ ሲባል ማለት ነው። ሰርድ ፓርቲ ከፈለገ ነው እንጂ ግን ከእሷ ግን ፈቃድ መጠየቅ አይችልም። ማን አይገደድም። ሚስት ከሆነች ከባል አትገደድም፣ ባል ከሆነ ከሚስት አይገደድም። የግል ንብረት ከሆነ ድረስ እንደፈለገ መሸጥ ይችላል። እንደፈለገ ግን ያኛው ጥርጣሬ የሚገባው ከሆነ ግን ገዢ ማረጋገጫ መፈለግ ይችላል። የት ሄዶ? ለምሳሌ ኮንትራክት ኦፍ ሜሪጅ ላይ የግል ንብረት ምናምን እዛ ሄዶ ሊያረጋግጥ ይችላል። ወይ ደግሞ ሚስት መስማማት አለባት። ስለዚህ የእነሱ ዶክመንት ያንተ መሆኑን የሚያረጋግጥ አዎ አለ እኮ ያንተ መሆኑን። ችግሩ ምንድን ነው ግን? ይሄ የግል ንብረት ሲቀጥል 63 ላይ ምንድን ነው የሚለው? በአንድ ሰው ስም ቢሆንም እንኳ ሻል ቢ ፕሪዚዩምድ ቱ ቢ ኮመን ነው የሚለው 63 ላይ። ስለዚህ ያችን ፕሪዛምፕሽንን ማስወገድ አለብን። ያችን ፕሪዛምፕሽን እሺ ጋብቻ ማን ነው? ኮንትራት ጋብቻ ኮንትራት ነው ወይ? ግጥም ያለ ኮንትራት ግን ዋት ታይፕ ኦፍ ኮንትራት ነው ጥያቄው። ገብታችኋል አይደለ? ዋት ታይፕ ኦፍ ኮንትራት ከሆነ ኮንትራት ኦፍ ስታተስ ይሄ ነው የሚገልጸው። በቃ ኮንትራት ማ ኮንትራት ነው። ኮንትራት ባይሆን ታዲያ የእንትን እኮ በጀነራል ኦፍ ኮንትራት እኮ ይገዛል አይደል እንዴ? እሱ ከሌለ እኮ ለምሳሌ በፋሚሊ ሎው እንገዛለን አይደለ? ፋሚሊ ሎው ላይ ክፍተት ካለ በሙሉ መሄድ ወዴት ነው? ወደ ጀነራል ኦፍ ኮንትራት ነው። በተለይ ለፔኪኒያሪ ኤፌክት ኦፍ ሜሪጅ አሁን ቅድም ስናየው ለነበረው ለፕሮፐርቲ ታይፑ ወደዛ ነው የምንሄደው። አግሪመንት ነው። አግሪመንት ባይኖር ማ ኮንሰንት ለምን ተቀመጠ ታዲያ? አርቲክል 6 ላይ አርቲክል 6 ላይ እኮ ኮንሰንት አለ አይደለ? ሌሎቹ የሉ ከሌሉ ደግሞ አሉ እንጂ እንደውም ፎርማል ለራሱ አርቲክል 42 ላይ ኮንትራክት ኦፍ ሜሪጅ ሻል ቢ ኢን ራይቲንግ ይላል። የኤጅም ጉዳይ የካፓሲቲ ጉዳይ ምን ይላል ያለው ኮንትራክት ነው። ግን ምንድነው ኮንትራክት ኦፍ ሜሪጅ ኢዝ ኖት ኤ ኮንት ማን ነው ፔኪኒያሪ ኮንትራክት አይደለም። ፔኪኒያሪ ኮንትራክት አይደለም። ያ ማለት ከጀነራል ኦፍ ኮንትራክት የሚለየው ማለት ነው። ኮንትራክት ኦፍ ስታተስ ነው። ኮንትራክት ኦፍ ስታተስ ሆኖ ግን ከስታተስ ውጪ ያሉ ነገሮች በሙሉ ወደዛ ሪፈር ተደርገው በጀነራል ኦፍ ኮንትራክት ሊገዙ ይችላሉ። ከስታተስ ውጪ ለምሳሌ አርቲክል 53 ነው በጀነራል ኦፍ ኮንትራክት አትገዛው። አርቲክል 53 ላይ ያለው አርቲክል 53 ላይ አሁን ስለ ሴክሹዋል ሪሌሽንሺፕ አሁን ሴክስ ግዴታ ነው ይላል አይደል? ይላል እኮ
ሜሪጅ ማነው ሜሪጅ ከተፈጸመ በኋላ ሴክስ ግዴታ ነው የተለየ እና ግልጽ የሆነ ጉዳት የማያስከትል እስከሆነ ድረስ ግዴታ ነው የሚለው ይሄናው በዛኛው አትገዛው ይሄኛው የኮንትራክት ኦፍ ስታተስ ጉዳይ ነው በዚህኛው የሚገዛው ማለት ነው ከዚህ ውጭ ያለው ግን በዛኛው ይገዛል ኤኒዌይ ኮንትራክት ነው ምን አይነት ኮንትራክት ካልከ ግን ኮንትራክት ኦፍ ስታተስ ከዛኛው የሚለየው ፔኪኒያሪ ባለመሆኑ ግልጽ ነው ሲጀመርኩ እንዴት አንተ አርቲክል 41 ስታይቁ ኮንትራክት ኦፍ ሜሪጅ ብሎ ቃሉን ጀምሮ አይደል 41 ድራይቨሩ ታካዩ